ጤና ይስጥልኝ ተመልካቾቻችን፣ የዕለቱን ዋና ዋና ዜና በምልክት ቋንቋ ይዤ ቀርብ ያለው አብራችሁ ይቆዩ። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ በቡና ያሳካቻቸውን አመርቂ ድል በሻይ ምርት እንደሚደገም ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ በሀገሪቱ በሻይ ተክል ማሳ የለሙ ነገሮችን በምስል አጋርተውናል። የሚኒስትሮች ምክር ቤት ትላንት ባካሄደው 38ኛ መደበኛ ስብሰባ የተለያዩ ውሳኔዎችን አስተላልፏል። በምክር ቤቱ በትላንትናው ባካሄደው 38ኛው መደበኛ ስብሰባ ዓለም አቀፍ የልማት ማህበር ጋር የተደረገውን የፋይናንስ ድጋፍ ስምምነት ለማጽደቅ በተዘጋጀው አዋጅ ላይ ውይይት ውሳኔ አስተላልፏል። በዓለም አቀፍ የልማት ማህበር ጋር የተደረገውን የፋይናንስ ድጋፍ ስምምነት የ1.5 ቢሊዮን የአሜሪካን ዶላር የሚያስገኝ ሲሆን ከዚህ ውስጥም 1 ቢሊዮን የአሜሪካን ዶላር በድጋፍ፣ 500 ሚሊዮን የአሜሪካን ዶላር ደግሞ በብድር የተገኘ ነው ተብሏል። የፋይናንስ ድጋፉ የኢትዮጵያ መንግስት የማክሮ ኢኮኖሚን ለማረጋጋት የተጀመረውን የሪፎርም ስራዎች ለማስፈጸም በተለያዩ ለስራ ፈጠራ፣ የዋጋ ግሽበትን ለመቆጣጠር፣ የውጭ ምንዛሬን እጥረት ለመቅረፍ፣ የመዋቅር ማስተካከያ ለማድረግ እንዲሁም የፌዴራል መንግስት በ2017 በጀት ዓመት ቀጥተኛ ድጋፍ የሚውል ነው። የሚኒስትሮች ምክር ቤት በሰነዱ ላይ ከተወያየ በኋላ ከብድር ወለድ ነጻ የ6 ዓመት የችሮታ ጊዜን ጨምሮ በ38 ዓመታት ውስጥ ተከፍሎ የሚጠናቀቅ እንዲሁም ከሀገሪቱ የብድር አስተዳደር ስትራቴጂ ጋር የሚጣጣም መሆኑንም ገልጿል። የሕዝብ ተወካዮች ምክር ቤት በኢትዮጵያና በዓለም አቀፍ የልማት ማህበር መካከል የተደረገውን የብድር ስምምነት አዋጅ በአስቸኳይ ስብሰባ አጽድቋል። የተደረገው የብድር ስምምነት ኢትዮጵያ የወሰደችው የማክሮ ኢኮኖሚ ማሻሻያን ለመደገፍ አስተዋጽኦ እንደሚያደርግ በምክር ቤቱ ተገልጿል። ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ መግባቷን ተከትሎም የተለያዩ ዓለም አቀፍ የፋይናንስ ተቋማት እርዳታና ብድሮችን መስጠት ጀምረዋል። በትናንትናው ዕለት የዓለም ባንክ ያጸደቀውን 500 ሚሊዮን ዶላር ብድር በተመለከተም የሚኒስትሮች ምክር ቤት ባካሄደው 38ኛ መደበኛ ስብሰባው የተደረገው የፋይናንስ ድጋፍ ስምምነት ረቂቅ አዋጅ እንዲጸድቅ ወደ ሕዝብ ተወካዮች ምክር ቤት አስተላልፎ ምክር ቤቱም በአዋጁ ዙሪያ መክሯል። የዓለም ባንክ ያጸደቀው ብድር ወቅቱን የጠበቀናም ሀገሪቱ እያካሄደች ላለችው የኢኮኖሚ ማሻሻያም ጉልህ አስተዋጽኦ ይኖረዋል ያሉት የምክር ቤት አባላቱም ለምክር ቤቱ የቀረበው ከዓለም አቀፍ የልማት ማህበር የተገኘው እርዳታና ብድር ብቻ ሳይሆን ከአይኤምኤፍ፣ ከወርልድ ባንክ እንዲሁም ከወዳጅ ሀገራትም የተለያዩ ሀብቶች እየተገኙ ይገኛሉ። ይሄ ደግሞ ለሀገራችን የኢኮኖሚ ለውጥ ትልቅ አስተዋጽኦ ይኖረዋል የሚል እምነት አለኝ። ልናጸድቅ የቀረበው ብድርም አበዳሪዎች አገራችን የመክፈል አቅምም እንዳላት በመረዳት በሌላው በኩል ደግሞ የመንግስታችን የመደራደር አቅም እየጎለበተ መምጣቱን የሚያሳይ ነው ብዬ አምናለሁ። ብድሩ በአመዛኙ ከወለድ ነፃና በረጅም ጊዜ የሚከፈልም እንደመሆኑ ለተያዝነው የኢኮኖሚ ማሻሻያ የአገር እድገት ማሳለጫ እጅግ ጠቃሚ ነው። ይሄ ገንዘብ አሁንም መጥቶ የገበያውን እንዳያዛባ ጥንቃቄ መደረግ አለበት። ከዚህ ውጭ ኖርማሉ በኖርማል እንዲሄድ እስካደረግን ድረስ ጉዳዩ አዋጭ ነው፣ ትክክል ነው የሚል አስተያየት ለመስጠት ነው። አመሰግናለሁ። ይሄ ብድር የፋይናንስ ተቋማትን የተቋማትን ሊፈትሽ የሚችል የብድር አሰጣጥ ነው። ለምሳሌ የሕግ የበላይነቱ ተቋማት ኢፌክቲቭ መሆናቸው እንደዚሁም ኮንትሮል ኦፍ ኮራፕሽኑን መመለስ ከተቻለ ይሄ ብድር ላለው ሪፎርሞች ወይም ደግሞ ለመንግስት ልማት ሪፎርሞች መልስ ይሰጣል ብዬ አምናለሁ።
በሌላ በኩል ግን የተገኘውን ሀብት ላልተፈለጉ አላማዎች እንዳይውሉም ክትትልና ቁጥጥር ያሻልን የተባለው የገንዘብ ሚኒስትሩ አህመድ ሺዴም የዓለም ባንክ ያጸደቀው አጠቃላይ የፋይናንስ ድጋፍና ብድር ማዕቀፍ ከ16 ቢሊዮን ዶላር እንደሚበልጥ አንስቷል። 500 ሚሊዮን ዶላሩ በረጅም ጊዜ የሚከፈል እንዲሁም ከወለድ ነጻ ብድር ነው ብለዋል። ከዓለም ባንክ በትላንትናው ዕለት የጸደቀው አጠቃላይ ፓኬጅ በቀጣይ 3 አመታት 16.6 ቢሊዮን ዶላር ነው። 16.6 ቢሊዮን ዶላር ፓኬጁ ለቀጣይ 3 አመታት ማለት ነው። ለፕሮግራሙ ብቻ 3.5 ቢሊዮን ዶላር፣ ለመጀመሪያው ዲፒኦ 1.5 ቢሊዮን ዶላር፣ እንደገና ደግሞ ሰኔ ወር ላይ የሚደርስ ሌላ ዲፒኦ ይኖራል። እንደዚሁም የዛን ጊዜ ለተከበረው ምክር ቤት አምጥተን ምናጸድቅ ይሆናል ማለት ነው። ሌላ በቀጥታ መልክ በተለያዩ ሴክተሮችና ፕሮጀክቶች የሚያፈሱት ገንዘብ ይሄ ሁላ በግራንትና በኮንሴሽናል ብድር ነው የሚሆነው። ከዚህ በተጨማሪ ደግሞ ኢንተርናሽናል ፋይናንሻል ኮርፖሬሽን የሚባለው የዓለም ባንክ ዊንግ ኢትዮጵያ ውስጥ ኢንቨስት የሚደረጉ ፕሮጀክቶችን ፋይናንስ ለማድረግ ገንዘብ አዘጋጅተዋል። መልቲላተራል ኢንቨስትመንት ጋራንቲ ኤጀንሲ የሚባለው ኢትዮጵያ ውስጥ ለሚደረጉ ኢንቨስትመንቶች በጋራንቲ መልክ ፋይናንስ ያደርጋል። ትልቅ ፓኬጅ ነው ከዓለም ባንክ የተገኘው ማለት ነው። በድሩ ሀገሪቱ የውጭ ምንዛሬ ዘላቂነትና እዳ ጫናን መቀነስን ጨምሮ በርካታ ጠቀሜታዎች ያሉት ስለመሆኑም የገንዘብ ሚኒስትሩ ያነሳሉ። እዚህ ዓላማው ማክሮ ኢኮኖሚክ ስቴቢሊቲን ሰስቴነብል በሆነ መልኩ ማረጋገጥ ነው። ዘመናዊ ኢኮኖሚ የመገንባት ጉዳይ ነው። እድገት የማስቀጠያ ዋነኛ መንገድ ነው። የዋጋ መረጋጋት እና ስቴቢሊቲም እንዲኖር ስቴብል የሆነ ማርኬት እንዲኖር በቀጣይም ለማድረግ ብቸኛ ነው። የውጭ ምንዛሬ ክፍያ ሚዛን ዘላቂነት እና ግኝት ለማሳደግ በከፍተኛ ደረጃ የሚያግዝ ነው። የዕዳ ጫናችንን በከፍተኛ ደረጃ የሚያቃልል ነው ማለት ነው። በዚህ ሂደት ደግሞ የሥራ ዕድል ፈጠራን በማሳደግ ፍትሃዊ ውድድር የሰፈነበት የገበያ ኢኮኖሚም እንዲኖር በማድረግ ላይ በከፍተኛ ደረጃ የሚያግዝ መሆኑ ሊሰመርበት ይገባል። የፋይናንስ ድጋፎቹ የተረጋጋ ማክሮ ኢኮኖሚን ለማምጣት በሚደረገው ጉዞ ውስጥ ፋይዳቸው ግሉ ስለመሆኑም ገልጿል። በውጭ ምንዛሪ ኦፊሻል ተመንና በብላክ ማርኬት መካከል እንደዚህ አይነት ሰፊ ልዩነት መኖሩ ለታክስ ስርዓትም ለኮንትሮባንድም ለህገወጥም በተቀማጥቅም ላይ ለተሳሰረ ቅድም ባንኮች አከባቢ ያላችሁት በሙሉ ዲስቶርሽን ያጋለጠ ነው ማለት ነው። እንደገና ይሄ ደግሞ የኤክስፖርት ገበያችንን በከፍተኛ ደረጃ የቀነሰ ነው። ኢምፖርት ከሚገባው በላይ ርካሽ እንዲሆን አድርጓል ማለት ነው ይሄ። ስለዚህ ይሄን ዲስቶርሽን ማስወገድ ስቴብል የሆነ ማክሮ ኢኮኖሚ እንዲኖር እጅግ በጣም አስፈላጊ ነው ማለት ነው። ይሄ ለማን ነው የሚያስፈልገው? ለኛ ነው የሚያስፈልገው። ይሄ ሪፎርም ታግዘን ይሄን ያክል ከፍተኛ የሆነ የፋይናንስ ፓኬጅ መጥቶ መታገዛችን እድለኞች ነን። በራሳችንም ቢሆን ማድረግ የነበረብን ሪፎርም ነው ማለት ነው። በመጨረሻም በኢትዮጵያና በዓለም አቀፉ የልማት ማህበር መካከል የተደረገው የ500 ሚሊዮን ዶላር ብድር ስምምነት በአንድ ድምፅ ተአቅቦና በአንድ ተቃውሞ በአብላጫ ድምፅ ጸድቋል። የዋጋ ንረት ባለፉት ዓመታት በኢትዮጵያ ማክሮ ኢኮኖሚ ከመዛባት የፈጠሩ ፈተናዎች አንዱ ነው። ችግሩን ለማቃለል በሀገር በቀል ኢኮኖሚ ማሻሻያ ትኩረት ተሰርቶት እየተሰራበት ነው። በፍራንኮ ቫርቲ አሰራር መሰረታዊ ሸቀጣሸቀጦች ከቀረጽ ነጻ እንዲገቡ ማድረግ፣ በአዲስ አበባና በክልል ከተሞች የሰንበት ገበያዎችን ተግባራዊ እየተደረገ ነው። በመጨረሻም ባለፉት ጥቂት ዓመታት የፋይናንስ ዘርፉን ለማሻሻል የተተገበሩ የሪፎርም ስራዎችን ዘርፉ ላይ ለውጥ ማምጣቱ ተገለጸ። በሪፎርም ስራዎቹ በሀገሪቱ ፍትሐዊ የብድር ስርጭትና የብድር አሰባሰብ እንዲኖር እንዲያስችል መሆናቸው ተነግሯል። በብሔራዊ ባንክም በፋይናንስ ሴክተሩ ጤናማ አሰራር ዓለም አቀፍ መመሪያዎችን በማዘጋጀት እየተሰራ መሆኑ ታውቋል።
ዜናው አበቃ። ከቀሪ ፕሮግራማችን ጋር መልካም ቆይታ።